እንደምናላችሁ የህንጸት ቤተሰቦች ዛሬ የእግዚአብሔርን ቃል ከዮሐንስ ወንጌል አብረን ከኔ ጋር እንካፈላለን ክፍሉን አነብና አብረን እንጸልያለን ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ አምስት ድረስ ያለውን እናነብና ቁጥር አራት ላይ ግን አተኩራለሁን ኢየሱስ ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ ሲል ጸለየ አባት ሆይ ጊዜው ደርሰዋል ልጅ ያከብር ዘንድ ልጅህን አክብረው ከአንተ ለተቀበላቸው ሁሉ የዘላለምን ህይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጣዋልና አንተ ብቻ እውነተኛ አምላክ የሆንከውንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት የሰጠኸኝን ሥራ በመፈጸም በምድር አከበርሁ እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ እንጸልይ እግዚአብሔር አምላካችን ሆይ ይሄ ቃል ያንተ ነው ሰዎች በመንፈስህ ተንድተው እንደጻፉት ህያው የሆነው መንፈስህ ዛሬም በቃል ውስጥ ያለውን እውነት ብርሃን ዛሬ ለእያንዳንዳችን እንዲያሳየን ብርሃንን እንዲበራልን ደግሞም ያንተን ብርሃን ማየት እንድንችል አይኖቻችን እንድታበራ እንለምንሃለን በክርስቶስ ኢየሱስ በጌታችን ስም አሜን በአንድ ወቅት ዋትናው የሚል አንድ መጽሐፍ ያነበብኩት ነበረ ያ መጽሐፍ በእንግሊዝ ሀገር ሎይድ ባንክ ኦፍ ለንደን የሚባል ባንክ ውስጥ የተሰራ ጥናትን በምሳሌነት ያነሳል ጥናቱ የተሰራው እኛ አግራፍ የምንለው ፔፐር ክሊፕ ላይ ነው መቶ ሺህ የሚያህሉ ላይ ነው የተሰራው ጥናቱ እና ያ ጥናት ውጤቱ የሚያሳየው ከመቶ ሺዎቹ አግራፎች ጥቅም ላይ የዋለው ሀያ ሺህ አካባቢ ነው አንድ አምስተኛው ያህል የተቀሩት ለተለያየ ጉዳይ ሰዎች ተጠቅመዋል ለምሳሌ ስልክ ሲያወሩ አግራፉን እየፈቱ እያጣመሙ እየቆለመሙ አንዳንዶቹ ደግሞ ሱሪያቸው ማንገቻ ሲበጠስባቸው ያንን ለማያያዝ ሴቶችም ደግሞ ለተለያየ ጉዳይ ለማያያዝ ሲጠቀሙ ጆሮ ለመጎርጎሪያ ብቻ ለተለያየ ጉዳይ ተጠቅመውበታል ግን መጨረሻ ላይ በትክክል ለተሰራበት አላማ ጥቅም ላይ የዋሉት ወደ ሀያ ሺዎቹ የሚያሉ ናቸው አሁን ባነበብነው የእግዚአብሔር ክፍል የእግዚአብሔር ቃል ክፍል ውስጥ ቁጥር አራት ላይ በተለይ ጌታችን ኢየሱስ ክርስቶስ በጸለየው በዚህ ጸሎት የምንመለከተው ምን ይላል የሰጥህኝን ስራ በመፈጸም በምድር አከበርኩ ይላል ጸሎቱን ሲጀምር አባት ወይ ብሎ ነው የጀመረው መቼም መጀመሪያ እግዚአብሔር ለእኛ የሰጠንን ስራ ከማሰባችን በፊት የአባትና የልጅ ግንኙነት መኖሩን ትኩረት መስጠት ያስፈልጋል ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረው አገልግሎት ሁልጊዜ ላኪውን ሪኮግናይዝ ያደረጋል እውቅና ይሰጣል ከየት እንደመጣ ማን እንደላከው የሰጠውን ስራ እያሰበ ይህንን ይናገራል በዚህ ጸሎት ውስጥም ምንመለከተው ይህንን ነው አንድ አራት ነጥቦችን ከዚህ ከቁጥር አራት ላይ እንመለከታለን የመጀመሪያው የሰጠህኝን ይላል ሰጪ መኖሩን ማሰብ ተገቢ ነው እግዚአብሔር በህይወታችን እንድንሰራው የሰጠን ስራ እንዳለ ትኩረታችን ብዙን ጊዜ ስራው ላይ ስለሚሆን ሰጪውን አናስበው እና ትኩረታችንም ስራው ላይ ነው የሚሆነው ግን ጌታ ኢየሱስ ሲናገር መጀመሪያ ትኩረት የሚሰጠው አባቶይ ብሎ አንተ የሰጠህኝን ብሎ ይናገራል አገልግሎቱ ክቡር የሚሆነው ከሰጩ ጋር ስናያይዘው ነው አገልግሎቱ ትኩረት የሚኖረው ከሰጩ ጋር ስናያይዘው ነው አገልግሎቱ ለእኛም ሆነ ለምናገለግለው የከበረ የሚሆነው ከሰጩ ማንነት ጋር የተያዘ ነው ስለዚህ ከጌታ የተቀበልነው አገልግሎት ዋጋው ከስራው ከአገልግሎቱ ባለቤት ጋር የተያያዘ ነው እና ጌታ ኢየሱስ ይህንን በደንብ ሪኮግናይዝ አድርጎ እውቅና ሰጥቶ ይናገራል ሰጪ መኖሩን ይናገራል ስለ አገልግሎታችን ስለምናገለግለው ስለተጠመድንበት ስራ ስናስብ ማን የሰጠን ይህንን ስራ ማን እንደሰጠን ነው የምናስበው ከየት እንደተቀበል ነው ነው የምናስበው ምንጩ ማን እንደሆነ ነው የምናስበው መቼም ልብ ብለን ካየን አንዳንድ ጊዜ ከራሳችን ፍላጎትና ስሜትም የሚመነጭ ስራ አለ አገልግሎት አለ የኛ የሆነ የሰው የሆነ የሰዎችም ደግሞ ፍላጎት አለ በቤተክርስቲያን አገልግሎት በህይወታችን ውስጥ እግዚአብሔር ምንድንነው የሰጠን የሚለውን ከምንጩ ጋር ብናያይዝ ለዛ መሰጠታችንም ለዛ ህይወታችን ሁሉ መስጠታችንም ወሳኝ ይሆናል ማለት ነው ከእሱ ጋራም ደግሞ ተያይዞ የምንመለከተው ነገር ምንድን ነው በዚህ ጸሎት ውስጥ ስራ እንዳለ እንመለከታለን የሰጠኝን ስራ ይላል ሰጪውን ብቻ ሳይሆን የተሰጠውም ስራ እንዳለ ጌታ ኢየሱስ በዚህ ቦታ ይናገራል ምንድን ነው የተሰጠን ስራ መቼም መጽሐፍ ቅዱስን ስንመለከት ብዙ የተሰጠን ስራ እንዳለ ማየት እንችላለን ቀጥታ በትእዛዝ መልክ የተቀመጠ ማቴዎስ የመጨረሻውን ምዕራፍ ስንመለከት ጌታ ሱስ ለደቀ መዛሙርቱ የሰጠው ስራ አለ ምዕራፍ 28 ቁጥር 19 ላይ ስለዚህ ሂዱና ህዝቦችን ሁሉ እያለ የተሰጠ ስራ እንዳለ እንመለከታለን እና በዛ ቦታ ላይ የተሰጠውን ስራ ምንመለከተው ደቀ መዛሙርቴ አድርጓቸው ምን እያረጋችሁ ያዘዝኳቸውን እያስተማራችሁ ይላል የምናረገው የተሰጠንን ነው አዲስ ራእይ የለም ባለራእይም ተብሎ የሚቀበልም የለም ባለቤቱ ራሱ ነው ባለራእዩ እግዚአብሔር ነው እሱ የሰጠንን እንድናደርግ ነው እንጂ የተጠራ ነው እኛ አዲስ የምናመጣው የተለየ ነገር የለም ደግሞ የተሰጠውን የእግዚአብሔር ቃል ስናነብ ብዙ የተሰጠን ነገር እንዳለ እንመለከታለን ያዘስኳችሁን ይላል የራሳችንን አይደለም የምንፈልገውን አይደለም ሰዎች የሚፈልጉትንም አይደለም ይሄ ፈተና በዚህ ዘመን ወይም በዘመናት ሁሉ እንዳለ እናውቃለን የራሳችንን የማስተማር ወይም የሰዎችን ፍላጎት የማስተማር ነገር እንዳለ እንመለከታለን ግን በቃሉ እንደምንመለከተው ጌታ ኢየሱስም እንደሚለው እሱ ያለውን እንድናደርግ ነው የተጠራ ነው አላማችንም ይሄ ነው በህይወታችን ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክሮች የትሆናላችሁ የሱ ምስክር የራሳችን አይደለም የሰዎችም አይደለም ምስክሮች የትሆናላችሁ ይላል እና ብዙ ማንሳት እንችላለን በሐዋርያ ስራ ምራፍ ላይ ሐዋርያው ጳውሎስ የኤፌሶን ቤተክርስቲያን ሽማግሌዎችን ጠርቶ የሚሰጣቸው ትእዛዝ አለ የእግዚአብሔርን መንጋ ጠብቁ ብሎ ይነግራቸዋል በገዛ ደሞ የወጃትን የእግዚአብሔርን ቤተክርስቲያን ጠብቆ ብሎ ይናገራል ጴጥሮስም በአንደኛ ጴጥሮስ ምራፍ አምስት ላይ ይህንኑ ሀሳብ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ ይላል ይህንን ትዛዝ ነው እንድንፈጽም የተጠራ ነው ለእረኞችም ለሽማግሌዎችም ለመጋቢዎችም የተሰጠ ስራ አለ ለሁላችን እንደ ክርስቲያን ደግሞ የተሰጠን ስራ አለ ምንድን ነው ይሄ የተሰጠኝ ስራ በዚህ አጋጣሚ ከጌታ ኢየሱስ ጸሎት አንዱ ራሳችን እንድንጠይቅ የምፈልገው ምንድን ነው እግዚአብሔር የሰጠን ስራ ይህንን እናውቃለን ወይ ራሳችንን በተለያየ ስራ ስራ ብለን ባሰብ ነው አገልግሎት ብለን ባሰብ ነው ጉዳይ ውስጥ መጥመዳችን እንደሰራን ሊያስመስለን ይችላል ቅድም በምሳሌ እንዳነሳውት በዛ በለንደን ያለውን ባንክ ምሳሌ እንዳነሳውት እነኛ አግራፎች ሰዎች ለተለያየ ጉዳይ ተጠቅመውባቸዋል ግን አግራፎቹ ፔፐር ክሊፕ ወረቀት ለማያያዝ ነው እንጂ የተፈጠሩት ለሌላ ጉዳይ አልተሰሩ ግን ሰዎች ስለሰሩባቸው የተጠቀሙባቸው የሰሩባቸው ሊመስላቸው ይችላል እግዚአብሔር እኛን ለራሱ የሆነ እያንዳንዳችንን ለራሱ የሆነ የስራ መስክ ላይ እንድንሰማራለት ነው የሚፈልገው ራሳችንን አሰማርተን ግን የጌታን ስራ የሰራን የሚመስለን ሰዎች ሊኖረን ይችላል ይሄ ኪሳራ ነው መቸም የሚያሳዝን ነው እድሜ ልካችንን ወይም እድሜያችንን አብዛኛውን ነገር እግዚአብሔር ባላሰማራን ቦታ ላይ አሰማርተን መገኘታችን ኪሳራ ነው እግዚአብሔር ለዛም ዋጋ የሚሰጠው አይመስለኝም ስለዚህ በዚህ አጋጣሚ ምንድን እግዚአብሔር የሰጠኝ ብለን ይህንን እንድናስብ ለማስገንዘብ ነው ሌላው በዚህ ቁጥር ላይ የምንመለከተው የሰጠኝን ስራ በመፈጸም ይላል ይሄ ስራ ፍጻሜ አለው? ሁላችን እንደምናውቀው ጌታችን ኢየሱስ ክርስቶስ በአገልግሎት የቆየባቸው አመታት ተብሎ የሚታሰቡት ሶስት ዓመት ሶስት ዓመት ተኩል ነው ጌታ ኢየሱስ የጀመረበትንም የሚፈጽምበትንም ጊዜ ያውቃል ሁላችን ሁልጊዜ እንደምንሰራ አድርገን ራሳችንን ማሰብ አንችልም ወይም አይገባንም ምንፈጽምበት የሚያልቅ ጊዜ ውስጥን ያለ ነው ኢየሱስ የተሰጠውን ስራ ፈጽሟል እኛስ በምን ሁኔታ ውስጥ ነው ያለ ነው ስለ ዳዊት መጽሐፍ ቅዱስ ሲናገር ዳዊት በራሱ ዘመን የእግዚአብሔርን ሀሳብ አገለገለ ይላል ዘመን አለ ምንሰራበት ዘመን ሐዋርያው ጳውሎስ አግሪጳ ለተባለው ሰው በቆላቲስ ምራፍ አራት ቁጥር 17 ላይ እንደሚናገረው በጌታ የተቀበልከውን አድራ ለመፈጸም ተጠንቀቅ ይለዋል የሚፈጸም ነገር እንዳለ ነው የምንመለከተው ሁል ጊዜ እንዳለ ጊዜ እንዳለ አስበን መኖር የለብንም የወንድማችን መጋቢ ተስፋዬ ጋቢሶ መዝሙር ነፍሴ ወደ አምላኳ ስጋም ወዳፈሩ የሚለው ዝማሬ ለቀብር የተዘጋጀ መዝሙር አይመስለኝም በህይወታችን እግዚአብሔር የሰጠንን እድል ጊዜ አገልግሎት ፈጽመን የምንጨርስበት ነገር እንዳለ ለማስገንዘብ የተዘመረ ዝማሪ እንደሆነ አስባለሁ የሚመጣለን ብዙን ጊዜ የቀብር ጊዜ ዝማሪ አርገነዋል ግን ሁልጊዜ ልናስበው የሚገባ ነው እግዚአብሔር የሰጠን ጊዜ አለ ያንን ጊዜ ይወስደዋል ይጨርሰዋል ግን የተሰጠን አደራ ፈጽመንበታል ወይ ጊዜያችንን በአግባቡ ልንጠቀም ይገባናል ራሱ ጌታ ኢየሱስ ምዕራፍ ዘጠኝ ዮሐንስ ወንጌል ምዕራፍ ዘጠኝ ላይ ማንም ሊሰራ የማይችልባት ሌሊት ትመጣለች ብሎ ተናግሯል ስለዚህ መስራት የምንችልበት ጊዜ አለ እግዚአብሔር የሰጠን ስራ ነው? ደግሞ ያንን ስራ ፈጽመን የምንጨርስበት ጊዜ ምንድን ነው ስለዚህ ባለን ጊዜ ውስጥ የተሰጠንን ስራ መፈጸም እንዳለብን ልብልነት ይገባናል አራተኛው ነው የመጨረሻው ነጥብ የምናገለግለው ለማን ነው ምን ለማምጣት ነው ምን ለማግኘት ነው ወይስ ምን ለማስገኘት ነው ጌታ ኢየሱስ ምን ይላል የሰጠኝን ስራ ፈጽሜ አከበርኩ ይላል የጌታ ኢየሱስ አላማው የአገልግሎት አላማው አባቱን እግዚአብሔርን ማክበር ነው የኛ አላማ ምንድነው የልብ ፍላጎታችን ምንድን ነው? ከውስጥ ያለው ሞቲቫችን ምንድን ነው? መሻታችን ምንድን ነው? አገልግሎት የምንፈልግበት የውስጥ ፍላጎታችን ምንድን ነው ለማን ብለን ነው የምናገለግለው ለራስ ብሎ አገልገል አለ ራስን መጥራት አለ ጌታ ኢየሱስ የተጠራበትን ዓላማ ያቃል ስራውን ያቃል እጁ ላይ የተሰጠውን አደራ ያቃል መቼ እንደሚፈጽም ያቃል ደግሞ ለማን ሲያደርግ እንደነበረው ያውቃል ፈጽሜ ያከበርኩ ይላል እንደ አቤሰሎም ለራስ ጥቅም ማገልገል አለ በር ላይ ቆሞ ጉንጭን እያገላበጡ እየሳሙ እኔ እኮ እኔ ብሆን ኖሮ እያሉ የሰውን ትኩረት ለመሳብና የራስን ስም ከፍ ከፍ ለማድረግ የራስን ማንነት ለማግነን ራስ ተኮር የሆነ አገልግሎት አለ ይሄ ግልጽ ነው በመጽሐፍ ቅዱስም በቤሰሎም ህይወት የምንመለከቱ ይህንን ነው የራስን ስም ለማስጠራት እውቅና ለማግኘት ብሎ ማገልገል አለ ለሌሎች ክብር ብለን ደግሞ የምናገለግለው አለ ለወገኔ ጥቅም የሚል ለወገን ይጠቅማለ ወይም ወገንተኝነትን አስቦ ማገልገልም አለ ከወዳጅ ከዘመድ ሙገሳን ለማግኘት ክብርን ለማግኘት እውቅናን ለማግኘት ብሎ ማገልገል አለ ማገልገል ከተባለ እንግዲህ እሱ አንዳንድ ጊዜ ደግሞ ለተቋም ስም ተብሎም ማገልገል አለ የተቋም ስም ለማስጠራት ቤተክርስቲያንን ሊሆን ይችላል ሚኒስትሪ አገልግሎትን ሊሆን ይችላል ጌታ ኢየሱስ ግን የሚናገረው አንተን አከበርኩ ይላል ምንድነው አላማችን የአገልግሎት አላማችን ለእግዚአብሔር ክብር ነው በእውነት ሁላችን በአገልግሎት ላይ አለን የምንለው ቆም ብለን ራሳችንን ልንፈትሽ ይገባል እግዚአብሔር ይህንን ማሳሰቢያ እንደሚሰጠን አስባለሁ በእግዚአብሔር ፊት ሆነን ሁላችን ልባችንን መርመር አገልግሎቱን ከማን እንደተሰጠን ባለቤቱ ማን እንደሆነ የአገልግሎት ይህንን አውቆ ማገልገል ትልቅ ነገር ነው በእጃችን የተሰጠን ስራ እንዳለ እናውቃለን ወይ ያንን ስራ ነው ወይ የምንሰጠው የምናረገው ምንፈጽመው የተሰጠንን እኛ ያመጣ ነውን አይደለም እኛ የፈለሰፍ ነውን አይደለም ወይም ከሰዎችም የተቀበል ነውን አይደለም ከእግዚአብሔር የተቀበል ነው እንዳለ ስራ እናቃለን ወይ ያንን ስራ ለመፈጸም ከዳር ለማድረስ ምን ያህል እንተጋለን። እግዚአብሔር ደስ የሚሰኘው እንደሚመስለኝ አገልግሎትን በመጀመር አይደለም የተሰጠንን ከዳር በማድረስ ነው ከመፈጸም ጋር የተያዘ ነው በመጨረሻም ማንን ለማክበር ነው እያገለገልን ያለ ነው እየሰራን ያለ ነው ብዙ ዋጋ የከፈልን ሊመስለን ይችላል ሌት ተቀን ግን ያ ሁሉ ልፋታችን ለማን ክብር ስንል ነው ስለዚህ ወንድሞቼ እና እህቶቼ ዛሬ የእግዚአብሔርን ቃል የምትካፈሉ የህንፀት ቤተሰቦች እስቲቆም ብለን ያለንበትን ሁኔታ እናስብ ስለተጠራንበት ስላለንበት አገልግሎት እየሰራ ነው ስላለ ለማን እንደምንሰራ እንዴት እንደምንሰራ እንዴት እንደምናደርግ ቆም ብለን እንድናስብ ዛሬ በእግዚአብሔር ቃል የተመለከትነውን አደራ ልላችሁ ፈልጋለሁ ስለ ቃሉ እግዚአብሔር ስም የተመሰገነ ይሆን ሁላችንን ጌታ በጽጋው ይባርከ